ትልቅ የተለየ በያዘው ግግር በረዶና ቅዝቃዜው የሚገለጽ ይሉታል በመድር ሰሜናዊ ጫፍ የሚገኘውን የዋልታ ክልል አርክቲክን አደገኛና በመድር ገጽ የመጥፋት ስጋት የተደቀነባቸው የተለያዩ እንስሳትና አዋፍት ዝርያዎችን በጉዩ ያቀፈ ነው የአርክቲክ ንፍቀ ክበብ ከ14.5 ሚሊዮን ስኩዌር ኪሎ ሜትር በላይ ስፍራን የሚሸፍን ሲሆን ካናዳ ግሪንላንድ አይስላንድ ኖርዌይ ስዊድን ፊንላንድ ሩሲያና አሜሪካን ያዋስናል ሁሉም ስምንቱም ሀገራት በአርክቲክ ያላቸውን ወታደራዊ እንቅስቃሴ ከቅርብ ዓመታት ወዲህ አጠናክረዋል ነው የሚባለው የበላይነቱን ለመያዝ ዓለም ቀልብና አይኑን በዩክሬን ላይ ባደረገበት በዚህ ሰዓት ታዲያ ሩሲያ በዝምታ በአርክቲክ አዲስ ታሪክ ማስመዝገቧ እየተነገረ ነው ወዛይ ቭላዲሚር ቭላዲሚች ሁለት በኒውክሌር ኃይል የሚሰሩ ግግር በረዶን ሰንጥቀው ማለፍ የሚችሉ መርከቦችን ይፋ አድርጋለች ስነ ስርዓቱን በፈገግታ ታጅበው የተከታተሉት የሩሲያ ፕሬዝዳንት ቭላድሚር ፑቲን ታዲያ ሁነቱ ሩሲያ በአርክቲክ ያላትን ቦታ ብቻ ሳይሆን ትልቅነቷን ያሳያል ብለዋል ሰሜናዊውን የባህር መስመር ማልማት ፑቲን እንደሚሉት አንድ መርከብ የእስያ ወደቦች ለመድረስ የሚፈጅበትን ጊዜ በ15 ቀናት ያሳጥርለታል The development of this most important የዚህ ወሳኝ የትራንስፖርት መተላለፊያ ማልማት ለሩሲያ የውጭ ንግዷን ያሳድጋል ውጤታማ የሎጂስቲክስ ስርዓትን ለመዘርጋት ያስችላል ይህ ደቡብ ምስራቅ እስያን ያካትታል увеличение перевозок по северному морскому пути. Путин ውጤት ቀያሪ ያሉትን ስራ ይፋ ማድረጋቸው ታዲያ በተለያዩ የዓለም ክፍሎች ከአሜሪካ ጋር እየታገሉ ያሉት ሩሲያና ቻይና በአርክቲክም አዲስ ፍጥጫ ውስጥ መግባታቸው እንደማይቀር አመላካች እየተባለ ነው። አሜሪካን በአርክቲክ የቅኝ ስራ የሚያከናውን ግግር በረዶን ሰንጥቆ የሚያልፍ መርከብ ለማሰማራት ትኩረት ማድረጓንም ገልጻለች። የፕሬዝዳንት ጆ ባይደን አስተዳደሩ ዋይት ሃውስም ታዲያ በአርክቲክ የሩሲያና የቻይናን እንቅስቃሴ ለመግታት ያግዛል ያለውን የ10 አመታት ስልታዊ እቅድ ይፋ አድርጓል። የባይደን እቅድ መከላከያን ማጠናከር ላይ ትኩረት አድርጓል የሚለው የስካይ ኒውስ ዘገባ ነው። ዋሽንግተን በአርክቲክ የምትሰራውን ተግባር ለማጠናከር ያግዛል ያለችውን በ150 ሚሊዮን ዶላር ያስገነባችው መርከብ ለመረከብ እጅግ መቅረቧንም ይፋ አድርጋለች። ሞስኮ በተደጋጋሚ የማቀብ ሰለባ ለሆነባት ኢኮኖሚዋ አማራጭ መዳረሻ ለማጠናከር ይፋ ያደረገቻቸው ግግር በረዶ ሰንጥቀው የሚያልፉ መርከቦች ውጤት ቀያሪ ስራን ያከናውኑላታል ተብሎ ነው ተስፋ የተጣለባቸው። የዊዮን ዘገባ እንደሚያመለክተው በምስራቅ አርክቲክ ባለው ግግር በረዶ ምክንያት ከህዳር በኋላ የባህር ጉዞ የሚቆረጥ ቢሆንም ሩሲያ መርከቦቿ ታግዛ አመቱን ሙሉ መጓዝን አልማለች ነው የሚባለው። በ1942 በፈረንጆቹ የዘመን አቆጣጠር የተመሰረተው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ምስራቅ ወደ ቀድሞ የሶቪየት ህብረት አባል ሀገራት እንደማይስፋፋ አሜሪካ ቃል ቢኖራትም አሁን ላይ ግን ወደ ሩሲያ ደጃፍ እየቀረበ መሆኑ ነው የሚነገረው። ኔቶ ኔቶ አሁን ላይ ምስራቃዊ ክንፍ ብሎ በሚጠራው የባልቲክ ቀጠና ከፍተኛ ያለው ጦር አስፍሯል። ባለፈው አመት ናሴ ካናዳን በጎበኙበት ወቅት የአርክቲክ ቀጠናን ጠቀሜታዊነት ያስረዱት የኔቶ ዋና ጸሐፊ ስቶልተንበርግ ሩሲያን ለመመከት የሚያስችሉ ተግባራትን የቃል ኪዳን ያጠናክሩ እንደሚገባ አሳስበዋል። NATO's new strategic concept identifies Russia's capabilities. የኔቶ አዲስ ስልታዊ ንድፍ ሩሲያ ያላትን አቅም ለሁላችንም ስልታዊ ፈተና ብሎ ነው የሚገልጸው። ሩሲያ አዲስ የአርክቲክ እዝ አዲስና የቀደሙ ጦር ሰፈሮችን ከፍታለች። ቀጠናውን ለአዳዲስ መሳሪያዎቿ ሙከራ አድርጋቸዋለች። Also using the region as a testbed and novel weapon system. መሰረቱን የሚያደርገው ደግሞ ሩሲያ ከ2005 ወዲህ በሚቆጠሩ የቀድሞዋ ሶቪየት ህብረት የጦር ሰፈሮችን በአርክቲክ መክፈቷን ኃይሏን አዘምናለችም በርከት ያሉ ሃይፐርሶኒክ ሚሳኤሎችንም ጠምዳለች ነው የምትባለው። ሞስኮ በዛ አካባቢ የዘርፉ ተንታኞች ታዲያ ምዕራባውያን ሩሲያ አሁን በአርክቲክ ያላት ወታደራዊ አቅም ላይ ለመድረስ ቢያንስ በትንሹ 10 አመታት ያስፈልጋቸዋል ነው የሚሉት። ሩሲያ የአርክቲክ ቀጠናን ማልማት የጀመረችው ከሁለት አስርት አመታት በፊት ነው የሚሉት በአሜሪካ ዩኒቨርሲቲ የኒውክሌር ጥናት ኢንስቲትዩት ዳይሬክተር ፒተር ኩዝኒች የሞስኮ እቅድ ኢኮኖሚያዊና ስልታዊ ግቦችን ያቀፈ መሆኑን ያስረዳሉ። This is simply a product of the latest hostility. ይህ አሁን ላይ ባለው ውጥረት የመጣ አይደለም። ይህ የረጅም ጊዜ የሩሲያ ኢኮኖሚያዊና የልማት እቅድ አካል ነው። ምክንያቱም የሩሲያ ንግድ ወደ እስያ ለማሳደግ የሚረዳት እስከ ቻይና የሚያደርሳት የረጅም ጊዜ ትልም ውጤት ነው። Russia's long-term economic and strategic planning. በአርክቲክ ቀጠና ያላትን ተጽዕኖ ለማጠናከር ዲፕሎማሲ ላይ ትኩረት አድርጋለች የምትባለው ቻይና ደግሞ በአርክቲክ ስልታዊና ኢኮኖሚያዊ
አካባቢ ተቀማውን ለማስከበር ስትራቴጂ ነደፈች ሲሆን ሁለት ግግር በረዶ ሰንጠቀው የሚያልፉ መርከቦች ግንባታም እያከናወንኩ ነው ብላለች። ራሷን የአርክቲክ ጎረቤት የምትለው ቤጂንግ ታዲያ ዓለምን በመሰረተ ልማት ለማስተሳሰር የደረጋቸውን የቤልት ኤንድ ሮድ ማቀፍ አይነት የዋልታ ሐር መንገድ የሚል መጠሪያ ያለው ማቀፍ ለመቅረጽ እቅድ እንዳላት ገልጻለች። ቻይና ያቀደችው የዋልታ ሐር መንገድ 40 ከመቶ ጉዞን ከሲዩዝ ቦይ አንጻር የሚቀንስና ከፍተኛ የነዳጅ ወጪን የሚያድን እንደሚሆን የዘርፉ ባለሙያዎች አምናሉ።